إثيوبيا كتبابرت منكسر درجت أقلال جوبا إيكون لقون بهولت يوشنا ببالة بزوجان دبلوماسي وديتها مسرة يا كنا ونجمونن يوجد قدام منسترك على أباي أمبassador ملص عالم جلزو إثيوبيا كلام عقافت قامات يا فاينانس دعافو تشن مغنيت بمتشلبت قدايلايم سكيت هماويت مدرجون تناقروال برتوكان تايي سبع سمنتانيا ويتبابرت منغستار درجت تقلا لاغوباي سلام بلسقنا لوط النازلاك انت باميل مري حساب با نيويورك مكايدون قطلوال باغوباي ولي بمكتل تقلا منسترنا يوچي قداي منستر دامك امكونن يتمرى لوك يتساتفنو مكتل تقلا منسترنا يوچي قداي منستر دامك امكونن باغوباي وبالفوت ولت قنات كتلايو اغرات مريوچنا بالسلطانات انديوم علماك اف تقواماتنا اغارا كلات توكوچغار فرياماويتوچ مادرغاچون የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ ዓለም ተናግረዋል በቀጣናው ሰላም ለማጽናት የሚደረጉ ጥረቶች እንዲሁም በሁለትዮሽ ጉዳዮች ላይ ያተኮሩ ውይይቶች ተደርገዋል ብለዋል በዘላቂ ልማት ግቦች የመሪዎች የፖለቲካ ፎረም ላይ ኢትዮጵያ የልማት ግቦቹን በሚመለከት ያላተና አቋም እንዳስረዳች በመግለጽ በተባበሩት መንግስታት ድርጅት ዘላቂ ልማት ግቦች ትግበራ አንጻር ያሉ ሁለቶች ምናቸው እነዚህ ነገሮች እንዲስተካከሉ بعلامة كفو مهابر سبزن دمن مدرعة لبث بميل يتوحي أنا قام لمن سوارك جلنال يتوحي أنا وقت هاي هنا تعلم مصر الداد بمنجس بكل سلامو سرن بسد لما أصنعت يدرع قالو ترتوج يداعم جنب بعثنا يمل سوما قام سرات جلن بتملكته بليلو تكابي وش أكابي أبي بودا وش من دزيهو تجروتو يالو بتن هنا تا تجروتو بسلامة يوم عند بفتو መደረግ የሚገባቸው ትራቶችን በተመለከተ እንደዚሁ ገለጻ አለ መስጠት እድል ያገኘንበት ነው የተለያዩ ሀገራት መሪዎችና ከፍተኛ ባለስልጣናት ባዘጋጇቸው መድረኮች ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መሳተፋቸውን አምባሳደር መለስ ተናግረዋል የጀርመን መርሃይ መንግስት ኦላፍ ሹልስ ከጉባኤው ጎለጎን የተመድና ዓለም አቀፍ የፋይናንስ ተቋማት ማሻሻያ አስመልክቶ ባዘጋጁት መደበኛ ያልሆነ ስብሰባ ላይ የጸጥታው ምክር ቤት ፍትሃዊ ውክልና እንዲኖረው አቶ ደመቀ ጥሪ አቅርበዋል ነው ያሉት የሀገራችንን አቋም የሀገራችንን ፍላጎት የሀገራችንን ተጨባጭ ሁኔታ ለማስረዳት እድል ያገኘንበት ለምሳሌ የጀርመን መርሃይ መንግስት ሹልስ ኢትዮጵያን ጨምሮ የኮንጎ ብራዛቪል ናይት የተለያዩ ሀገሮች መሪዎች የነበሩባቸው መድረኮች ላይ ከተባበሩት መንግስታት ድርጅት ጸጥታ ጉባኤ ማሻሻያ ወይም ሪፎርም አንጻር ያዘጋጁት መደበኛ ያልሆነ መድረክ ነበር እዚህ ላይ ኢትዮጵያ አቋሟን ለማንጸባረቅ ሞክራለች በእኛ በኩል የጸጥታው ምክር ቤት ውክልናን በተመለከተ አሁን ያለው ሁኔታ ፍትሃዊ እንዲሆን መስራት እንደሚያስፈልግ የኢትዮጵያ አቋም የአፍሪካ ህብረት አቋም እንደሆነ እንደዚሁ ለማስረዳት እድል አገኝተናል ካለም አቀፉ ተቋማት ተወካዮች ጋር በተደረጉ ውይይቶች ኢትዮጵያ የፋይናንስ ድጋፎችን ማግኘት በመትችልባቸው ሁኔታ ላይ ስኬታማ ውይይቶች ተደርገዋል ብለዋል የኢትዮጵያን ፍላጎት በማስረዳት እንዲሁም በሁለትዮሽ በባለብዙ ወገን የዲፕሎማሲ መስክ የተከናወኑ ስራዎች ፍሬያማ መሆናቸውም እንዲሁ ከቢልና ሚሊንዳ ጌትስ ፋውንዴሽንስ ስራ አስፈጻሚ ጋር በነበረው ውይይት ይሄ ዓለም አቀፍ ድርጅት በኢትዮጵያ ያለውን ድጋፍ የበለጠ ማስፋት እንደሚፈልግ ኢትዮጵያን ለማጥራት በተለይም በትምህርት በጤናና በግብርናው መስክ መደገፍ እንደሚፈልግ ፍላጎቱን ያሳየበት መልካም አጋጣሚ ተደርጎ ሊወሰድ ይችላል በአጠቃላይ ወዳጅ ከማብዛት አጋሮችን ከማስፋት አንጻር በኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኒውዮርክ የነበረ ቆይታ በባለብዙ ወገን መድረኩ ተሳትፋችን አንጻር ከተለያዩ ሀገሮች ተወካዮች ጋር ከመገናኘት አንጻር የሀገራችንን ወቅታዊ ሁኔታ ከማስረዳት አንጻር በጣም ጠቃሚና ውጤታማ ነበር ማለት ይቻላል በአሜሪካ ኒውዮርክ እየተካሄደ ያለው 78ኛው የተመድ ጠቅላላ ጉባኤ እስከ መስከረም 15 ቀን 2016 ዓ.ም የሚቆይ ይሆናል